ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን ይህ የደንበጫ ዙሪያ ወረዳ ያካቢ ቴሌቪዥን ፕሮግራም ነው። የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ሊንገር ሄታይኔ በቅድሚያም አርስተ ዜናዎቹ። በወረዳችን የሚከናወነው የተፈጥሮ ሀብት ስራ በሰፊ ህብረተሰብ ተሳትፎ እየተከናወነ መሆኑ ተገለጸ። ከደጋዳሞትና ከደንበጫ ዙሪያ ወረዳ የተውጣጡ 123 ሰዎች ጸጥታን ለማስከበር የሚያስችላቸውን ስልጠና ወሰዱ። ወደ ዝርዝሩ እናመራለን። በወረዳችን የሚከናወነው የተፈጥሮ ሀብት ስራ በሰፊ የህብረተሰብ ንቅናቄ እየተከናወነ መሆኑ ተገለጸ። ዝርዝሩ እንደሚከተለው ይቀርባል። በምዕራብ ጎጃም ዞን ደንበጫ ዙሪያ ወረዳ አካባቢን ለማልማትና ዘላቂ ተጠቃሚነትን ለማረጋገጥ በተያዘው በጀት ዓመት የሚከናወነው የተፈጥሮ ሀብት ስራ በሰፊ የህብረተሰብ ተሳትፎ እየተሰራ ነው። በወረዳው እግዚአብሔር አባስቴቦች ቀበሌ ወጋጥበር ተፋሰስ የተፈጥሮ ሀብት ስራ ላይ ያገኘናቸው አርሶ አደር ሙሉ ደርሶልኝ እንደተናገሩት የአካባቢውን ለማፈር ከብክነት ለመታደግ በህብረተሰቡ በተፈጠሩ አደረጃጀቶች አማካኝነት በተደራጀ መንገድ እየሰሩ መሆኑን ነው የተናገሩት። በተፈጥሮ ሀብት ስራው ታላቁ የህዳሴ ግድብ በደል ከመሞላት ለመታደግና እየተራቆተ የመጣውን አካባቢ መልሶ ለማልማት ህብረተሰቡ በነቂስ እየተሳተፈ ነው። የህብረተሰቡ የተፈጥሮ ሀብት ስራ ግንዛቤም ማደጉን ነው አቶ ሙሉ ተናግረዋል። የተፈጥሮ ሀብት ስራ ለማፈራችን እየተዋጠጠና እየተጠረገ በጎርፍ እንዲሁም በነፋስ ወደ ሸጥ እየገባ ነው እና ይሄንን ለመታደግ ይሄን ለሙ መሬታችንን ለመታደግ ስንል የተፈጥሮ ሀብት ስራ ግድ ያስፈልጋል። በዚያ ላይም እንግዲህ አገሪቱ በያዘችው የእድገት ደረጃ በተለይ በአባይ ግድብ ላይ ተጽዕኖም እንዳይፈጥርና አገራችንን ከድህነት ለማላቀቅ የተፈጥሮ ሀብት ስራ መስራት ግድ ይላል። የሴቶች ልማት ቡድን መሪ የሆነችው ወይዘሮ መደነቂ አረፋይኔ በበኩላቸው የተፈጥሮ ሀብት ስራ አፈሩ እንዳይጎዳ ስለሚያደርግ የሴቶች የልማት ቡድንም በንቃት እየተሳተፈበት እንደሆነ አብራርተዋል። ቦረቦር ማዕድን ስራ ላይ ያገኘናቸው አቶ በልስቲ ሁኔ የተፈጥሮ ሀብት ስራን ባለመጠበቃቸው ከአምስት ዓመት በፊት ሜዳማ የነበረው ቦታ ገደላማ በመሆኑ አካባቢውን መልሶ ለማልማት እየሰሩ እንደሆነ ገልጸዋል። አዎ፣ ይህንን እንግዲህ እየሰራን የምንገኘው ያው አፈራችንን ለማዳንና ይህንን ቦረቦር ገደሉን ያው በአረንጓዴ ተንክኪ ከልለን አረንጓዴ አልብሰን እንደነበረው እንደ ቀድሞ አድርገን ያው የትውልድ ለማስተላለፍ ነው። የወረዳው ግብርና ጽህፈት ቤት ኃላፊ አቶ አማረ ጌታቸው እንደገለጹት በበጀት ዓመቱ የተፈጥሮ ሀብት ስራን አጠናክሮ ለማስቀጠል 3000 ሄክታር የማሳ እርከን፣ 16000 ሜትር ኪዩብ የክትር ስራ እንዲሁም 50 ሄክታር የሚደርስ የቦረቦር ማዕድን ስራ ለመስራት አቅደው እየሰሩ ነው። በወረዳው ከጥር 1 እስከ ጥር 19 በተቀናጀ መንገድ እንደሚሰራ የተናገሩት ኃላፊው ጊዜ የማይሰጡ የቦረቦር ስራዎችን ቅድሚያ ተሰጥቷቸው እየተሰሩ እንደሆነ ተናግረዋል። የተፈጥሮ ሀብት ስራው በሁሉም ቀበሌዎች በንቅናቄ እየተሰራ መሆኑንም አቶ አማረ አረጋግጠዋል። በተለይ በዚህ አመት ካለፉት አመታት በተለየ መንገድ እንሰራለን ብለን ያሰብነው ቦረቦር ማዕድን ስራዎች ላይ ትኩረት አድርገን በዚህ አመት እንሰራለን ብለን ቅድሚያም ጥር 1 ጀምረን በተለይ ገሊ ያለባቸው ወይም ቦረቦር አለባቸው አካባቢ ላይ ቀድመን የቅርጽ ማውጣት ስራ እየሰራን ያለንበት ሁኔታ ነው ያለ። ከደጋዳሞትና ከደንበጫ ዙሪያ ወረዳ የተውጣጡ 123 ሰዎች ጸጥታን ለማስከበር የሚያስችላቸውን ስልጠና ወሰዱ። ዝርዝሩን አደረዋን ሙት ያቀርበዋል። ከደጋዳሞትና ደንበጫ ወረዳዎች የተውጣጡ የሰላም ኃይሎች የአካባቢያቸውን ጸጥታ በመጠበቅ እየተረጋገጠ ያለው ሰላምና ልማት እንዲጎለብት ዘብ ለመቆም የሚያስችላቸውን ስልጠና አጠናቀቁ። በስልጠናው ከሁለቱ አጎራባች ወረዳዎች የተውጣጡ 123 ያህል የጸጥታ አካላት የተሳተፉ ሲሆን በስልጠናው በአካባቢያቸው ሊከሰት የሚችለውን የጸጥታ ችግር ለመቆጣጠር የሚያስችል ወታደራዊ፣ ፖለቲካዊ፣ ህገ መንግስታዊ እውቀት መጨበጣቸውን በምረቃ ስነ ስርዓቱ ላይ ተገልጧል። የምረቃ ፕሮግራሙን በመክፈቻ ንግግር የከፈቱት የምዕራብ ጎጃም ዞን ብሔራዊ ተጠባባቂ ኃይል አስተባባሪ ኮሎኔል ደስታ ኢሳያስ እንደገለጹት ስልጠናው ፖለቲካዊና ወታደራዊ አስተሳሰብን በማቀናጀት ሰላምን ለመጠበቅ ብቃት ያለው ኃይል ማፍራት ያስችላል። ስልጠናው በሁለት አይነት መልክ ነው የተሰጠው። አንደኛው ፖለቲካዊ የሆነ ስልጠና ተሰጥቷል። ሁለተኛው ወታደራዊ አስተሳሰብ የሚሆን ስልጠና ተሰጥቷል። ይሄ ስልጠና ሲሰጥ ሁለት መሰረታዊ ጉዳዮች ይዘን ነው። አንደኛው መሰረታዊ ጉዳይ ከወታደራዊ አስተሳሰብ ብቃት ያለው ተኩሶ የማይስት የሚሊሻ ኃይል መገንባት። ይሄ ግንባታ ኃይሉን አይተናል። በተጨባጭ
በታርጌቱ ላይ ተጠቅሷል። የምዕራብ ጎጃም ዞን ሚልሻ ቅርንጫፍ ጽፈት የታላፊ አቶ ክብረት ሞላ በበኩላቸው ይህ የሰላም ኃይል በሁለቱም ወረዳዎች የተሻለ ስነ ምግባርና ህዝባዊነት ካላቸው የሚልሻ አባላት ተመልምሎ ለበለጠ ኃላፊነት የቀረበ ነው። በዞኑ 5 የስልጠና ማከላት ከ800 በላይ የሰላም ኃይል ስልጠና እየወሰዱ መሆናቸውን የተናገሩት አቶ ክብረት አባላቱ በጸረ ሰላም ኃይሎች ሊሰነዘር የሚችልን ሁከት በራስ አቅም ለመመከት የሚያስችል አቅም በስልጠናው መገቤታቸውን አስታውቀዋል። በቀጣይም ህዝባዊ ወገንተኝነቱን አጠናክሮ በማስቀጠል የህብረተሰቡን ሰላም ለመጠበቅና ልማትን ለማፋጠን መስራት እንደሚገባቸው አስረድተዋል። የሚሻ ሰላም አስከባሪ ኃይል የተሻለ ቁመና ካላቸው፣ የተሻለ ስነ ምግባር ካላቸው፣ የተሻለ ህዝባዊ ወገንተኝነት ካላቸው የሚሊሻና ብሔራዊ ተጠባባቂ አባላት ተመልምላችሁ በህዝብ ተመርጣችሁ በአባላት ተመርጣችሁ ነው ይህን ስልጠና የወሰዳችሁት። ወደ የወረዳችሁ ሄዳችሁ በተግባር መፈጸም ይጠበቅባችሁ። ከሰልጣኝ የሰላም ኃይሎች መካከል አስተያየታቸውን የሰጡት ወታደር ባድሜ መኮንን እንደገለጹት ስልጠናው እየሰራ ነው ያለውን የጸጥታ ማስከበር ስራ ይበልጥ እንድናጠናክርና የህዝባችንን ሰላም ለማስጠበቅ የወታደራዊና ፖለቲካዊ ክህሎት አስጨብጦናል ብለዋል። የተሰጠንን ኃላፊነትም ለመወጣት ከህዝቡ ጋር በቅንጅት እንደሚሰሩ ወታደር ባድሜ ተናግረዋል። ከህብረተሰቡ ጋር እጅና ጓንት በመሆን ልማቱን አንድ በኩል እያስቀጠልን የጠጣውን ስራ በአንድ በኩል እያስቀጠል እኩል አርገን ይዘን ወደፊት የምንቀጥልበት ሁኔታ ነው እና የተሻለ ነገር አግኝተናል የሚል ነገር ነው። ሌላው ከደጋዳሞት ወረዳ የመጡት አቶ ይርጋ ሞላ እንደሚናገሩት ለወንጀል ፈጣሪዎችና ለማህበረሰቡ ትምህርት በመስጠት ሰላም እንዲሰፍን እንሰራለን ብለዋል። የአካባቢያቸውን ሰላም ለመጠበቅም በሙሉ አቅማቸው እንደሚሰሩ ወታደሩ ተናግረዋል። ክቡራንና ክቡራት ተመልካቾቻችን የሰዓቱ ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። የሰዓቱን ዜናዎች ወደ እናንተ በማድረስ ልንገርህ ይታይ አብሬያችሁ ቆይቻለሁ። ቀሪ መሰናዶም አለን፣ አብራችሁን ቆዩ። የተፈጥሮ ሀብት ስራና ትሩፋቱ። ተፈጥሮ የሰው ልጅ ለመኖር የሚያስፈልጉትን ተፈጥሯዊ ጸጋ ሟልታ ምቹ የመኖሪያ አካባቢ የፈጠረች ቢሆንም በሰው ልጆች ያላግባብ አጠቃቀም ሳቢያ የተሸለመችውን ተፈጥሯዊ ስጦታ ወላልቃጥላ እየተራቆተች ነው። ወረዳችንም ለረጅም ጊዜ ለእርሻና ለስድግጦሽ ያገለገለ በመሆኑ አብዛኛው የገጠሩ አካባቢ ደረቱን ለፀሐይ ገልብጦ የሰው ያለህ እያለ ይገኛል። ተፈጥሮ ሀብታችንን በአግባቡና በጥንቃቄ ባለመጠቀማችን የነበረን የደን ሀብት ተራቁቶ ከአድማስ እስከ አድማስ አረንጓዴ የነበረ አካባቢያችን ዛሬ የአፈር ክምር መስሎ ይታያል። ለዚህ ደግሞ መንስኤው የአፈርና የውሃ ክለትን አለመጠበቅና በተፈጥሮ ሀብት ላይ ያደረግነው ህገወጥ ተግባራችን ነው። ወረዳችን በሁሉም አካባቢ የተፈጥሮ ሀብት በመመናመኑ ትላንት ጥቅጥቅ የነበሩ አካባቢዎች ዛሬ የተራቆቱ ተራራ ሆነዋል። ትላንት ጅረት ያፈስ የነበረ ስፍራም ዛሬ ተቆፍሮ እንኳን ውሃ ጠብ አይልበትም። ትላንት በሚራው ቦርቀን ያደግንበት ስፍራ መሬቱ ተቆራርሶ በፈጠረው አፈር ገደል ሸለቆና ገደል ሆኗል። ታዲያ ይህ አሰቃቂ የተፈጥሮ ሀብት መመናመን በፈጠረው አየር ንብረት መዛባት እየደረሰብን ያለው የምርታማነት መቀነስ፣ ድርቅ፣ ጎርፍና ሌሎች ተፈጥሯዊ መሰናክሎችን ተፈጥሮን ወደ ትላንትናዋ እንድንቀይራት አስገድዶናል። በዚህም የገጠር ልማትን የኢኮኖሚ መሰረት አድርጎ የሚሰራው መንግስት የተፈጥሮ ሀብት ስራና እንክብካቤ ስልትን ቀይሶ ስራ ከጀመረ እነሆ ሰነባበተ። በወረዳችንም የተፈጥሮ ሀብት ስራ ከ20 አመታት በላይ ቢቆይም አካባቢን በመቃኘት ተገቢውን የማገገም ስራ ከመስራት አኳያ ያዝለቀቅ የማድረግ ነገር የታየ ቢሆንም አሁንም በልዩ ልዩ የአርሶ አደር ስልጠናዎች አማካኝነት የህብረተሰቡ ግንዛቤ በመለወጡ ተጨባጭ ለውጥ የታየባቸው የተፈጥሮ ሀብት ተፋሰሶች መበራከት ጀምሯል። በተለይም በደጋማው የአንጀኔ ቀጠና አካባቢ ከኮንሶ ብሔረሰብ ያልተናነሰ የተፈጥሮ ሀብት ስራ ተከናውኗል።
የአካባቢ ለረጅም ጊዜ ለእርሻ ያገለገለና በሰው ልጅ ጫና ጉዳት የደረሰበት አካባቢ ቢሆንም ችግሩን የተገነዘበው አርሶ አደር ተራራውን በርከን እንደ ኦሪት ቄስ በመጠምጠም ሸለቆውን በክትር በመገደብ ላይን የሚማርክ ውበት ፈጥረው አካባቢያቸውን መልሶ ለማልማት ሰፊ ጥረት አድርገዋል። ያው ልክ ግጦሽን በማስቆ እዚያው ደረሰበት ደረጃ ላይ ድርስ ተደርጓል። የኛው እየሰፋ ቢሄድ በርካታ ቦታዎች አሉ። የዚህን አይነት ተመሳሳይ እንትን የሚያሳይ እና ይሄ ማስተማሪያነቱ በጣም ያየው ሁሉ እየተገረመበት ሊሄድ የነበረን አፈር ያስቀረበትና እዚህ ለምላሜ ደስ በሚል ሁኔታ ያለበት ሁኔታ ነው ያለው። በተለይ ባለፉት አመታት የሰራናቸው ተፋሰሶች ላይ ከንክኪ ሙሉ በሙሉ ማስቀረት እየጀመርን ያለንበት ከማህበረሰቡ ጋር እየተግባባን ያለንበት አሁን ባለን ደረጃ ወደ 98 የሚሆኑ ተፋሰሶች አሉ። ወደ ልማት የገቡ ተፋሰሶች ከነዚህ ተፋሰሶችም አብዛኞቹ የሚባሉ ከንክኪ ውጭ ሆነዋል። በተለይ ወደ ደጋ አካባቢ ያሉት ተፋሰሱ ላይ የፊዚካል ስራ ተሰራበት ላይ ማስቀረት እየቻልንበት ሁኔታ ነው ያለው።